ሰላም አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብሯን ውድ የሂባ ቲዩብ ተመልካቾቻችን እንዴት ናችሁ? የኢደል አድሃ ልዩ የኢድ ሰርፕራይዝ ፕሮግራማችን እንግዲህ ተጀምሯል። ክረምት ከመሆኑ ጋር ተያይዞ ትንሽ አስቸጋሪ ነው። አሁን የምንገኘው እህታችን ዘይነብ ትባላለች። ከምትኖርበት ከውጭ ሀገር ሆና እንግዲህ ለኛ መልእክት ልካናለች። መልእክቷም እንግዲህ እዚህ ጋር እንደምታዩት ምናልባት ስላላስገባ ነው ነው ውጪ ላይ በግ አለ። ከበጉ በተጨማሪ ደግሞ ሩዝ አለ፣ የልጆች ቾኮሌት ብስኩቶች አሉ፣ ኒዶ አለ፣ ስኳር አለ፣ ኢንዶሚን አለ፣ ዘይቱም አለ፣ ሁሉም እንግዲህ ስኳርም ቡናም አለ። ይህንን ሁሉ ነገር እንትን ብለን ልጆቿና ባለቤቷን ሰርፕራይዝ ማድረግ እንደምትፈልግ ዘይነብ ነግራን ነበረ። ሰርፕራይዝ ለማድረግ ሞክረናል፣ ተሳክቶልናል ብዬ አስባለሁኝ። ከእነሱ ጋር ትንሽ ቆይታ እናደርጋለን፣ የተሰማቸውንም ስሜት ይነግሩናል። አብራችሁን ቆዩ። ኸይር ሰላም አለይኩም ወራህመቱላሂ ወበረካቱ። እስቲ ስላላችሁበት ተጨባጭ ሁኔታ ንገረን። ባለቤት በውጭ ነው የምትገኘው፣ ልጆችን አንተ ነህ እንግዲህ እዚህ ኃላፊነትን ወስደ እያሳደክ ያለው እዛ እየሰራችን ያለችው እና እንደው ጠብቀህ ነበር እንደዚህ አይነት ነገር ይሆናል ብለህ ስንደውልልህ ምን ጠብቀህ ነበር? ማይኳን ከፍ አድርጋትና ማሻአላ እንግዲህ እሷ አንተ ሳታቅ ሰርፕራይዝ ማድረግ ፈልጋ ነው። ብዙ ኃላፊነቱን የእሷን ኃላፊነት እንግዲህ ወስደህ ልጆችንም እያሳደግክን ያለኸው እዚህ ሆነ። እስቲ ትውውቃችሁ ምን ይመስል ነበረ? ትንሽ ስለ እሷ ንገረን። ያው እኔ አጋጣሚ ያው ብዙ ሆነን ይሄን ነው በየመን በኩል ነው የሄድ ነው። ያው ጓደኞች ምናምን ሞቱ ምን አልሐምድላ ሰላም ገባሁ። አክስቴ ነበረች መካ፣ እኔ መካ ገባሁ። እዛ በስልክ ነው ከእሷ ጋር የምንተዋወቀው። ያው በስልክ ገጠር እየሰራሁ ምናምን ሁለት አመት ሰርቼ መካ ሄድኩኝ አክስቴ ጋር። ከዛ ዘይነብ ውስጥ የምትባል እሷ አስታወቀች። ከዛ ያው ኢማኗም ሁሉ ነገሯ መልካምነቷ ማለት እኔ ያው የኔ ብዬ ውስጥ ያሰባል። ከዛ ተነጋገርን፣ ጠየቅን። አባቱ ሀጅ ሲመጡ ሽማግሌ ሰብስበን ጠየቅናቸው ይሻሉ። ያው እኔ ካደረግና ሙባረክ ሐሰን እዛው እያላችሁን የተወለደው ሙባረክ መካ ነው። ማሻአላ ትንሽ ሆነ ነበር እዛ ሳውዲ ማሻአላ። ከዛ መጨረሻ ላይ ያን ጊዜ ማለት ነው ሶስት አመት ነው። አሁን አድጓል ማሻአላ። ከዛ ያው በአሁኑ ደግሞ በሚቀጥለው ግቡ ሲባል ያው ሮዚም ተወለደች። ሮዚም ያው 40 ቀን አሚን 35 ቀን እንደሆነ ምን ተመካክረን ያው ይዣት መጣሁ። አልሐምዱሊላህ አሁን ያው እሷ ስትመጣ የ45 ቀን ልጅ ነበረች። አጃይ በጣም ትንሽ ልጅ ነበረች። ሱብሃናላህ። እሷ እዛው ዘይነብ እዛ ሆና ነው አንተ ይዛት የመጣው? ኦኬ። ይዣ መጣው ዝም ብዬ ይህንም እህቴ ስለነበረች እሷን ታቀፋ ምናምን። የሚገርም አጋጣሚ አየር በፊት ምህረት ነበር አየር ትኬት ቆርጠ ምናምን ነው። እንደውም እነሱን እንትን ስንልቅ አረስተ ምናምን ትኬቱ የቆረጥ ነው እንትን ብሎብኝ ጅዳ። እንደገና ደግሞ ተመልሰን መካ ሄደ እንደገና ተመልሰን ቆርጠ ምናምን መከራ ነው ያየ። አልሐምዱሊላህ ያው መጣን። አሁን አድጋለች እሷም በእርግጠኝነት ስታያችሁ በጣም ደስ ይላታል ብዬ አስባለሁ። ምክንያቱም የ35 ቀን ልጅ ከዛ በኋላ በመሀል አልመጣችም እሷ አልመጣችም። በአካል እስካሁን ከሮዚ ጋር አልተዋወቁም ማለት ነው። በአካል ከተወለደች ከ35 በስልክ ነው የምታወራት። እኔ ትንሽ ሆኜ መኪና ልሱ ቁጭ አርጎኝ ነበር። ለዛ ነው እንጂ ጨማራ ፎቶ ልክላቸዋለሁ። በጣም እንትን ነው። እስቲ ፍቅራችሁ ምን ይመስል ነበር እዛ እያላችሁ? እዚህ ከመጣህ በኋላስ እንዴት ተቋቋምከው? እንግዲህ ያለ ሚስት ኑሮ በጣም ይከብዳል እና በተለይ ልጆች ይዘህና፣ እስቲ እዛ ያለውና እዚህ አሁን ያለህበት ምን ይመስላል? ከባድ ነው ያው እዛ ሳውዲ ትሰራለህ ትኖራለህ ስቲል ነው ለልጆቹ የሀገሪቱ ሁኔታ ያው ጎሽ ባለ ቁጥር ስጋት ይኖራል እንጂ ጥሩ ነገር ነው ለሁሉም ነገር ማለት ነው። እዚህ ደግሞ ያው የቤት ኪራይ ያለ ስቲል ነው። የሚገርም ነገር
ቤት እንኳን ስጠይቅ ሃይማኖቱ ምንድነው አለ። እሱ እንዳለ ሆኖ ልጅ ያለው አንፈልግም ይላሉ። ትክክል። ይሄ አዲስ አበባ ኑሮ ላይ በጣም ነው። እንደገና ምሽት ከገባ የሆነ ኮሽታ ካለ ነው። ነጻነት በጣም ከባድ ነው። አልሐምዱሊላህ፣ ዋናው ነገር አልሐምዱሊላህ ነው። አላህ ደግሞ ኮረና ኢንሻአላህ። እሷም መታ ደግሞ በሞቀ አሁን ወላሂ ደስ ይላል። ልጆች እንዲህ ሲጫወቱ ምናምን ነው። እሷ ብትኖር ደግሞ የበለጠ ደመቅ ይላል፣ ያምራል። እና እስቲ እንደው ኢድን እንዴት ነበር ከዚህ በፊት የምታሳልፈው ከልጆችህ ጋር እዚህ ያለ ምን ይመስል ነበር? እስቲ ስለ ኢድ አጫውተን። ማለት አዎ፣ ኢድን ስታሳልፍ ያው ከልጆቹ ጋር ታሳልፋል፣ ግን በታሳቢነት እሷን ደግሞ ስታሳልፍ። አብሽር ሐቢቢ አብሽር። እሷም በጣም እንደምትወዳችሁ በጣም እንደምታከብራችሁ በጣም እንደምትናፍቃችሁም እንድነግርላት አደራ ብላኛለች። ሐቂቃ በጣም ነው የምትጨነቀው ለእናንተ እዛ ሆና እንግዲህ ይህንን ሰርፕራይዝ ማድረጉ ራሱ ሐቂቃ በጣም ትልቅ ነገር ነው። እኛ እንደውም ነገ ፕሮግራም አላችሁ ሌላ ቦታ ዘመድ ጋር ትሄዳላችሁ ሲባል እንደው በቃ እንደምንም እንደርስባችኋለን ብለን የመጣ ነው። ስለመጣን በጣም ደስ ብሎናል። ሐቂቃ ጠንካራ ሰው ነህ። እንደዚህ በዚህ ተጨባጭ አሁን ባለንበት በተለይ ወጣትም እንደመሆን መጠን መሯሯጥ አለብህና ሁለት ልጆችን ብቻህን ማሳደግ ማለት በጣም ከባድ ነገር ነው። አላህ ይቀበል። የውመል ቂያማ እንደው የምትመነዳበት ነው የሚሆነው። ልጆችን አሳድጎ ደግሞ ኸይር ነገር ያበቃ ሰው እነዛ ልጆች የሚሰሩት ኸይር ስራ ለአባትም ለእናትም ለወላጆችም ይሆናልና አላህ ይቀበልህ ነው ብለው። እዚህ አጋጣሚ እንደው ለዘይነብ እንኳን አደረሰሽ ማለት የምትፈልግ ከሆነ ቀጥታ እያየች ነው ይሄንን ፕሮግራም። እስቲ ዘይነብን እንኳን ደስ ያለሽ በላት፣ ወይም እንኳን አደረሰሽ። ሰላም አለይኩም ብያለሁ። ውብዬ ቁጭ በሉ አንዴ። እሺ አንዴ አንዴ ቁጭ በሉ። ለሁሉም ነገር በጣም ነው ማለት ነው። ይሄው ያንቺም ይሄው። በጣም አመሰግናለሁ ከጎን ስላለሽ አመሰግናለሁ። አከብርሻለሁ። መልካም አረፋ ብያለሁ ከነ ሮዚ ጋራ ማለት ነው። እሺ አሁን ዝጊውና አንዴ። እሺ አንዴ ዝጊው። ቆይ ቆይ ሙብዬ እሱን ዝጋውና እሺ ዝጊው። ቆይ ዝጋለሽ። ያዩና አሁን መልእክት አስተላልፋላችሁ። እሺ ሙቤ እስቲ ራስህን አስተዋውቀን። መጀመሪያ ማን ትባላለህ? ሙባረክ ሐሰን። ሙባረክ ሐሰን ስንተኛ ክፍል ነህ? አንደኛ ክፍል። ማሻአላ። አሁን ኮሮና ነው ትምህርት የለም አይደለ? በቤት ውስጥ ምን ታረጋለህ? ታጠናለህ? ጎበዝ ልጅ ጎበዝ። ቁርአን ትችላለህ? ቁርአን እየቀራህ ነው? ጀምሮ ነበር ያው ቤት ስቀየር። ኦኬ ኡስታዝ እሽቶ። ኦኬ ብዙ ጊዜ እንቀያየራለን የልጆች። ከልጅ በላይ ደግሞ በጣም በጣም ወላሂ ከባድ ነው፣ ከባድ ነው። የቤት ክራይ አዲስ አበባ ውስጥ ከባድ ነው፣ እናውቀዋለን። ልጅ ሲጮህ መብራት። አብሽር ሐቢቢ አብሽር፣ አላህ ይቀበልህ። ሐቃ እኛ እናውቀዋለን። ውጭ ያለው ሰው እንኳን ባይረዳ እኛ እዚህ ህይወት ውስጥ ነው ያለ ነው። የቤት ክራዩንም ምኑንም ሁሉንም ስለምናውቀው እንረዳሃለን። እሺ ምን ብለሃት ነበር ማሚ? ምን ላኪልኝ ብለሃት ነበረ? ሻንጥላ ለሁለታችንም፣ ደግሞ ሳኪል። እሺ ስኒከር ብስኩትም መጥቶልሃል። እሱም ቸኮሌት። እሺ ለሮዚም ስጣት እስቲ። ለራስህ ውሰድና አንድ ጎበዝ። የቀረውን ደግሞ ሌላ ጊዜ ባባ ይሰጣቸዋል። እሺ ማማን አመሰግናለሁ። ማማ ማማ አመንታያዩን ወድሻለሁ። ያ ወድሻዩን። እሺ ሌላስ ምን ትያታለሽ? ነይ ሻኪ ነይ። አትመጪም? አትያታ አመሰግናለሁ። ይሄን ስለ ገዛችሁልኝ። እሺ ማማ ናት እኮ ገዝታ የላከችው እኮ። አዎ እኛ ምንም አላደረግንም። እኔ የፈለገው ይሄ ኢንዶሚንም ደግሞ አለ እዚህ ጋር። ኢንዶሚን ትወዳለህ? አዎ። ማሻአላህ። ወተትም ትጠጣለህ? ዘይትም አለ። ሩዝ ደግሞ ይሰራላችኋል ኢንሻአላህ። በደንብ ትላለህ። እስቲ ማሚን በደንብ ወድሻለሁ በላት። መልእክት ላካት እስቲ። ማሚ እወድሻለሁ። ማሻአላህ ማሻአላህ። መዝሙር ወይ የሆነ ነገር ምን ትችላለህ?
ትንሿ ድመት እስቲ በልልኝ። ትንሿ ድመት ትንሿ ድመት ሲንቆርቁሊት ነጭ የበዛባት ደሞ ጥቁር ተቤታ ወጣ ስትዞር ዞራ ዞራ ስትመለስ አይጣ መጣች ተቤታ ድረስ የዛረገቻት ወጣረገቻት ምሳም የላት። ኦ ማሻአላህ። አዛን ማድረግ ትችላለህ? አዛን አትሞክርም? አዛን ሞክርስ። አሁን ግን ትለምዳላ። በሚቀጥለው ስመጣ አዛን ትልልኛለህ አይደለ? እዚህ ጋር አዲስ እዚህ ቆያችሁ ከገባችሁ ምን ስንት ጊዜ ሆናችሁ? እዚህ ወር ከምናምናችሁ ከሆነ እዚህ ደስ የሚለው ሰለፈ ሳሊህ መስጂድ ሩቅ ሰፈር ነበራቸው። ኢንሻአላህ ሐቂቃ የልጆች ተርቢያ ግድ ነው። ልጆች መሰረታዊ የሆኑ ሃይማኖታዊ እውቀታቸውን መያዝ አለባቸው ካሁኑ። ከዛ በኋላ እንትን ይላሉ። አንተም በርታ፣ ልጆችህንም አበርታ። ኢንሻአላህ ዘይነብ መታ ደግሞ ተደስታችሁ ፏል ኢድ ከዚህ የተሻለ ሰፊ ቤት ውስጥ አላህ ያገናኘናል ብዬ ተስፋ አረጋለሁ። እኔ መጥቼ ዘይራቸዋለሁ። ከጎንህንም በማንኛውም ሀሳብ በማንኛውም ጉዳይ ልደውልልኝ ትችላለህ፣ መመካከር እንችላለን። እኛም ደግሞ ስለጠበቃችሁን እናመሰግን። እንዲፋ ብላችሁ ዝንጥ ብላችሁ ስላገኘናችሁ ደስ ብሎናል። መልካም ኢድ ይሆንላችሁ፣ ያማረ ኢድ እንዲሆንላችሁ ምኞታችን ነው። ክቡራትና ክቡራን ተመልካቾቻችን እህታችን ዘይነብ ሁሴን ካልተሳሳትኩኝ የአባቷ ስም እንግዲህ ከሳውዲ አረቢያ የላከችንን መልእክት ነው ይዘን የመጣ ነው። ዘይነብ ሁሴን ማሻአላ፣ ሁሉንም ይዘን መጥተናል። ልጆቿን ሙባረክና ሮዚን አግኝተናል። እንዲሁም ባለቤቷን ሐሰንን አግኝተነዋል። ከሱ ጋርም ተጫውተናል። ያለውን ነገር ነግሮናል። በጣም እንደሚወዳት እንደሚያከብራትም እንግዲህ ነግሮናል። ይሄ ደግሞ በጣም ደስ የሚል ነው። ትዳር እንደዚህ ሲሆን ነው እኛም በጣም ደስ ብሎ። ማሻአላ ማሻአላ ሐቢቢ። ክቡራትና ክቡራን ተመልካቾቻችን ዝግጅታችን እንግዲህ ያያችሁትን ይመስላል። አሁን ከነ ሐሰን ቤት ወጥተን ደግሞ ሌሎች እንግዲህ ብዙ ቤቶች ላይ ትዕዛዝ ተሰጥቶናል። እነሱ ጋርም ብዙ አንቆይም። እንደው ግድ ስለሆነብን ማስክም አድርገን ምንም አድርገን ገባል እንጂ በዚህ በኮሮና ዘመን ሰው ወደ ሰው ቤት መሄድ በጣም ይከብዳል። በኮሮና ከቤትም ደግሞ መውጣት በጣም ያስቸግራል። ነገር ግን ይሄም ደግሞ ትልቅ አማና ነው የወሰድ ነው ብለን የመጣ ነው። ስላገኘኋችሁ በጣም ደስ ብሎኛል። አላህ እንግዲህ በሰፊው የምንገናኝበትን ቀን ቅርብ ያድርግልን። እሷም መታ አቀባበሏ ላይ ደግሞ እኛም ተገኝተን ሰርፕራይዝ ድጋሚ እናረጋችኋለን ብላ አስባል። እንደው ሐሰን አንድ ጊዜ ማይኩን ያዝና ስደውልልህ መጀመሪያ አልደነገጥክም? ማይኳን ውሰዳትና እስቲ ማይኩን ስጠው። ሙቤ ማይኩን እስቲ መጀመሪያ ስደውልልህ ምን ነበር የተሰማ? እንደውም እንደ አትመጡም ብለኸኝላ ነበር ከልክለኸኝ ነበረ። የሚገርም ነገር ለምን ታውቃለህ? ያው ስክሚኛው ቢዝነስ ካርድ ስላለው ያው አንዳንድ ጓደኞች ምናምን ደውለው ሐሰን እንደዚህ ነው አልደረሰ ምናምን ብለው ሙድ ይይዛል፣ ይቀልዱብሃል። ስራ ላይ ስለሆንክ እሺ ማን የላከ ሳይድ ውስጥ ነው ወይ ምናምን አልኩልህ። እንደዛ ምን ስትለኝ እስቲ ነው ባይ ዘ ወይ ያነጋገር ለዛ ምናምን ይሆን አንደበት ይናገራል። ትክክል ነው። ተሳስቼ ስራ ላይ ከስተመር ስለነበረ እሺ ምናምን ብዬ አልኩና ማታ እንደገና በትክክል በትክክል ስለተጠራጠርኩኝ ያው መልሼ እንትን አልኩኝ። መልሼ ደወልኩልህ። እንደዚህ ነው ሙድ ይዘውን ስለምን ይቅርታ ካሽ ደወል ተረዳ። በጣም ደስ ነው ያለኝ። አንዳንዴ ምንድን ነው እኛ ያው ስራችን ያጋጥመናል እንደዚህ ያለ ነገር። ከዚህ በፊት ሌላ ሰው ቤት እኔ አላቀህም እንዳትመጣ ምናምን ነገር ማን የላከ ካልነገርከኝ አሉ። እኛ ደግሞ ያው ሰርፕራይዝ ማድረግ አለብንና ማን እንደላከን ከተናገርን ሰርፕራይዝነቱ ይቀርና የሚጠበቅ ነገር ይኖራል። ስለዚህ ሰው ሳያስበው በድንገት መገኘት ነው ምናምን ስትለኝ ገባይ ገብቷል። ተጠራጥሬ ነው ማታ ከመሸ ነው እንደውም የደወልኩት። ትክክል ነው ደውዬ የደወልኩልህ ማለት ለምን በተረጋጋ ነው ያን ጊዜ እንደውም ስለካ በጣም ደስ ብሎኛል። እኔ እንዲህ ዓይነት ነገር ሲፈጠር ደስ ይላል። አንተ እኮ ምንም አላጠፋም። ይሄ ትክክለኛ ማንኛውም ሰው ዝም ብሎ ቤትህ እመጣለሁ
እዚ ሰዓት ጠብቀኝ ምናም ስለተባለ አንዳም እሺ ይባላል። እናም ንጎረቤ አሉ ስንትጻጭ ችግር የለም ንገናይ ካሉ የሆነ ቦታ እንትላለ ምን ያስተደባይ ቆምና ምናም ነገር ሰውኮ ምናም አለ። ኦኬ ከልካዋላ በድብቅ ሊከቡን ማለት ነው። ያው እንደዛ አለ አይደል? ጊዜውም እኮ አስቸጋሪ ነው። ትክክል። እዚ ቦታ ምናም ብለው የሆነ ነገር እንደዛ ተዘጋጅታችሁልን ነበር? አይ እነሱ ነው በቃ እንደዚህ እንገናኝ ምናም ካሉ እንገናኝ እና ማለታችን ስለማያቆኛ በዲስታንስ ቆመን ከርቀት ሆነ እንከታተላቸዋለን። አይ ቤተሰብ ናቸው ነገርካቸው? ስለዚህ አሁን የሚከተለን የለም ዘና ብለን እንሂድ ማለት ነው። እሺ በጣም ደስ ይላል። አሁን ምን ስራ ላይ ነው ያለው? እኔ ልብስ ስፌት ነው። በፊትም ያው መካ ማይኮን መካ ፍንዱክ ነበረ ሆቴል። ኦኬ እየሰራ ሀጅ ሲመጣ ምናምን እንደገና ኮንትራክተር ሴፍቲ ምንም እየሰራ መካ አለ። ኦኬ ፍንዱቆች አሉ ሆቴል እዛ እየሰራው ማታ ማታ ሴንጀር ሙያ ስላለ እዛው ሴንጀር ገዝቼ እዛው እንትን እሰራለሁ። ማሻአላ ዘይነብ ጋር እንደተቀባ ሰው ሴንጀር ገዝቼ በቃ በጊዜ ይወጣለው ሻወር ምናምን ስጨት አያው ሁሉ ነገር እንትን ካልኩኝ ደ እንደዛ አድርግና ሴንጀር ማታ ማታ አድር አሉ ሀበሾች ፓኪስታኖች ምናምን የሚያመጡት እነሱ ምናምን ያው እቀበላለሁ እሰራለሁ ያው ይጠቅማል። ቀንቀን ሌላ ስራ እየሰራ ማታ ቤት ደግሞ ሸሪካ ምናምን እሰራለሁ። ማታ ማታ ደግሞ ሴንጀር ሰርቼ ያው ሱቤ ላይ ሰግደን ደግሞ ስራ እንገባለን። አሁን እሱን እዚሁ መታ አሁንም ከዛው ነው ሴንጀሮች። አድራሻ ሄት ነው? ምናልባት አሁን ሌላ ጊዜ መጥቼ ማሰፋት ከፈለኩ ታይዋን አካባቢ አዲስ አስፋልት ሀሰን ዘመናዊ ልብስ ቤት ይላል። ሀሰን ዘመናዊ ልብስ ስፌት። ተመልካቾች አይታችኋል፣ ሀገር ውስጥ ያላችሁ ሀሰን ሳውዲም እያለ ይሰፋ ነበር፣ አሁንም እዚህም እየሰፋ ነው። ድሪያዎችን የመሳሰሉ የተለያዩ ዘመናዊ ልብስ ስፌቶችን ይሰራል። ታይዋን አካባቢ ይሄ በአዲስ አስፋልት ከፍተኛ 7 ትምህርት ቤት ጀርባ ትምህርት ቤቱ ጀርባ ላይ ማለት ነው። ሀሰን ልብስ ስፌት ይላል። ሀሰን ልብስ ስፌት ይላል። በዚህ አጋጣሚ እንግዲህ እየሄዳችሁ ማሰፋትም ትችላላችሁ። በድጋሚ ስላገኘሁ ደስ ብሎኛል። አላህ እድሜያችን ያርዝምልን። ሹክራን ሙብዬ። ቻው ቻው። ሰላም አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን ተመልካቾቻችን ዝግጅታችን ይቀጥላል። አሁንም አብራችሁን ቆዩ ኢንሻአላህ።